ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው ከለንደን ነኝ በመወለድ ውስጥ ያለ የበረከት ኃይል አንዱ ምንድን ነው ብለን ተነጋግረን ነበረ ስለ እምነት ነው ብለን እምነት ስጦታ ነው እግዚአብሔር የሰጠን ስጦታ ነው እግዚአብሔር ከሰጠን ስጦታዎቹ ውስጥ ደግሞ በጣም ከሚደንቀው ነገር የእምነትን ስጦታ ነው ጸጋው በእምነት አድኗቸዋል እንዲሁም ደግሞ የእምነትን መጠን እንዳካፈለን እንደገና መጽሐፍ ቅዱስና የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ይላል ስለዚህ የጀመረው የፈጸመው እንዲሁም የእምነቱ ስጦታው የእሱ ከሆነ ካየነው ነው ከዛ በኋላ ሁለት አይነት እምነት አለለን እንደገናም ደረጃ ያለው ፌዞች አሉ እምነቶች አሉ ብለናል እነኚህ ደረጃ ያላቸው ፌዞችን ከተነጋገርን በኋላ ወደ ሁለት አይነት እምነቶች መጣል ከነኛ ሁለት አይነት የሰው እምነት ana ndium degmo የእግዚአብሔር አይነት እምነት በሚል ነው የሰው እምነትን ከጀመር ነው ውስጥ ተነጋግረን በነበረበት ጊዜ እግዚአብሔርን ግዲያውስ የሰው እምነትን አይፈልገውም የሚፈልገው የራሱን የሆነውን የራሱን ቃል ላይ ያለ እምነት ነው በሚል ተመልክተን ነበረ የቶማስ አይነት በቸርች ውስጥ እየኖር የቶማስ አይነትን ህይወት እየኖርክ እግዚአብሔርን አምናለው ብትል እግዚአብሔርን ምንም አይለም የሚል ነገር ቢኖር አንድ ነገር ነው እያየክ ምን ይላል ቶማስ ነው ነገር ግን በቤተ እየኖረ ነው በመጨረሻው ቀን እንደማትገናኘው ታቃል Yeah. <laughs> ምክንያቱ መጽሐፍ ቅዱስ ኢየሱስ እንኳን ወደ ምድር ሲመጣ በምድር ላይ እምነትን አገኝ ይሆን እንጂ ያለው ቤተክርስቲያን የሚሄድ ሰውን ቤተክርስቲያን የሚያሟቅ ሰውን ቤተክርስቲያን የሚውለውን ሰው ወይም ደግሞ ቤተክርስቲያን የሚዘምረውን ሰውዬ ወይም ደግሞ የሚጸልየውን ሰውዬ ላገኝ ይመጣለው አላለም ያለው ነገር ምንድን ነው ሲባል እነኚህ ሁሉ መልካም ቢሆኑም ነገር ግን መልካም ነገር ሁሉ በእግዚአብሔር አይን መልካም አይደለም ነገር ግን እግዚአብሔር የሚፈልገው ከሰማይ ሲመጣ ማየት የሚፈልገው እምነትን ብቻ ነው እምነትን ማየት ይፈልጋል እምነት ያላቸው ሰዎች ሁሉ እግዚአብሔር እይታ ውስጥ የሚደርሱበት ቦታ ስላላቸው እግዚአብሔር በዛ እይታ ውስጥ እንድትገቡ ነው ፍላጎቱ ያንን ነው ማንሳት የሚፈልገው በእኔና በአንተ ውስጥ ህይወታችንን መቀየር የሚፈልገው በእምነት ውስጥ ያለ የሰላምና የድል አድራጊነት የህይወት ሲስተምን ነው ያ ህይወት ዛሬ ቀን በህይወታችን ውስጥ በፍጹም ሙላትና ኃይል ይገናኘን ዘንድ እግዚአብሔር ፈቃዱና ሀሳቡ ስለሆነ ዛሬ የምንመለከተው እምነት እንዲሰራ ከፈለግ አካባቢን መውጣት የሚለውን ትናንትና የጀመርነውን ዛሬ መቶ 115ኛውን ክፍል እንቀጥለዋለን ዛሬ 115ኛው ክፍል ስንመለከት ትናንትና ካቆምንበት እንቀጥል ኢምፖስብል የሚል ነገር ነው የሚነግረ አካባቢ የማይቻል ነው ብሏል የማይቻለውን ነገር ይቻላል በሚለው ነው በጣም የሚገርመኝ እንትና እንኳን ይቻላል ብሎ ሯጩ ማለት ነው ሀይሌ ይቻላል ብሎ ይቻላል ብሎ ካሸነፈ አንተ ማይቻላል ብለ እንዴት አይቻልም ወባ ይቻላል ብሎ ከለወጠ አንተ ይቻላል ብለ ለምን አትለውጠውም ጥቁር መንገስ ይችላል ካለ ፕሬዚዳንት መሆን ይቻላል ብሎ መቻል ካሳየን እኛ ደግሞ እንዴት አድርገን አይቻልም ምንላለን በእግዚአብሔር ላይ የምትደገፍ ነፍ ፈጽመ በሰላም ትጠብቃታለ ስለሚል ፈጽሞ በሰላሙ የሚጠብቀው አምላክ ላይ በእግዚአብሔር ላይ እምነት አድርገን እንዴት እንዴት ትወድቃለ በጌታ በኢየሱስም ልትወደቅ አትችልም ብራዘር አምናለሁ እግዚአብሔር ከአንተ ጋር እንደሆነ አምናለሁ ዛሬ ቀን አጋጣሚ አይደለም በዚህ ሰዓት ላይ በዚህ ማለዳ ላይ ይህንን የምታደምጠው ወይም ይህም ማለዳ ላይ ከእግዚአብሔር ቃል ሰማለሁ ብለ ቁጭ ያልከው እውነት ለ የእምነትን ቃል ተሰማ ዘንድ እግዚአብሔር አጋጣሚን አደለም የመረጠልህ ይችን ቀን መርጦልኛል ብለ የምታመን ከሆነ ከእግዚአብሔር ዘንድ ቃል ቀበላለሁ ምትል ከሆነ የእምነት ቃሎችን እነግረሃሉ ያ የእምነት ቃል አካባቢን እንዳትመለከት የሚል ነው አካባቢ ሁል ጊዜ የሚያወራው ነገር ቢኖር አይቻልም ነው ምክንያቱም አይቻልም የሚልበት ኢምፖስብል የሚያስብሉ ነገሮችን ሁሉ ያስቀምጥላል ይደረድርላል ከደረደረል ማምለጫም የለህም ስለዚህም የተደረደረውን ነገር ላይ ማምለጥ የምትችለው በአንድ መልክ ብቻ ነው እግዚአብሔር እየወደደ ወደ ሙላቱ ሊያመጣ የሚፈልገው ነገር አንድና አንድ የሆነው ነገር ምንድን ነው ሲባል እምነትን ሰጥቶ ነው እምነት ላይ መጠቀም ነው ዛሬ ታሪክን የሚሰራው ስለዚህ መጽሐፍ ቅዱሳችን ላይ ሲናገር አብርሃም ግን እግዚአብሔር ላይ አመነ ይላል አብርሃም እግዚአብሔር ላይ አመነ ያ ማለት ምንድን ነው አካባቢውን አልተመለከተም አካባቢውን ስላልተመለከተው እግዚአብሔር ከእሱ ጋር ሰራ ማለት ነው ይህ አካባቢውን አልተመለከተም የሚለውን ነገር ምንድን ነው ሲባል ሰውነቱን ሲመለከተው ያረጀ ሰው ሰውነቷን ሲመለከት ያረጀ እሱን አካባቢ አልተመለከተም አካባቢው ደግሞ ሌላኛው ደግሞ አጠገቡ ያሉ ሰዎች በሙሉ አብርሃም እኮ ልጆች የሉትም እያሉ የሚያወሩትን ሁሉ አልተቀበለም ነገር ግን እንደ ስሜ የብዙዎች አባት ሆናሉ የሚለውን ነው የተመለከተው በእግዚአብሔር ላይ ሳይደክም ስለተመለከተ ፌሳይዝ ነው የሚለው ሁሉ ጊዜ እምነት የሚለው ነገር ቢኖር ምንድነው ተረብሎ አለ ወይም ችግሩ አለ አው ኦራይት ችግሩ አለ ነገር ግን ከችግሩን ሪፊውዝ ያደርገውና ኮንሲደር የሚያደርገው ቃሉ ላይ ይሆናል አይዶንት በአማርኛ ምን ማለት እንደሆነ ነገር ግን እንዲን ተርጉመው ችግሩ እንዳለ ሆኖ ሳለ ችግሩን ሪኮግናይዝ አድርገው ማለት ተቀብሎ ችግሩ በቃ ኔን ገዝቶኛል አደለም የሚለው የሚለው ነገር ችግሩን ሪፊውዝ ያደርግና የእግዚአብሔር ቃል እንደዚህ ብሏል ችግሩ አለ ነገር ግን ከችግሩ በላይ የሚሆን የእግዚአብሔር ቃል ለእኔ ይሰራልኛል በሚለው ውስጥ ይንቀይረው ምክንያቱም የእግዚአብሔር ቃል የሚሰራ ሁለት ፍ ካለው ሴፍልቅ የተሳለ ነው ስለዚህም አጥንትን ጅማትን እንዲሁም ደግሞ የሰውን ነብስንና አጥንትን መንፈስን እስኪላይ ድረስ ይወጋል ይላል ስለዚህ ይህ ሀሳብን ሁሉ ይመረምራል ይህ ቃል እንግዲህ መስራት የሚችል ስለሆነ በአንተ ውስጥም ያለው ይህ ቃል ዛሬ ቀን የሚነግር ነገር ሪፊውዝ አድርገው ችግሩን ሪፊውዝ አድርገው እና ነገር ግን ከችግሩ በላይ የሚሆነው ነገር ምን አድርገው ስው አድርገው ተቀብለው አትኑር ለምሳሌ ዳሃ ኮንክ እኔ ዳሃ ዘሬም ነው ልጆቼም የዳሃ እንሆናለን አታስብ እኔ ነግረሃለሁ ዛሬ ቀን እንዲህ ብለህ ተናገር ለራስ እኔ ባለጠጋ ነኝ ምንም ሳይኖር ይችላል ኪሱ ውስጥም ባዶ ሊሆን ይችላል ማረጋገጫው ቃልህ ነው እንጂ እውነት ነግረሃለሁ ኪሱ ውስጥም ያለው ገንዘብ አይደለም ማረጋገጫ አንተ ሀብታም የሚያስብልህም ኪሱ ውስጥ ያለው ገንዘብ ስለሞላላ አይደለም ጃችም ኢሚኒት ላይ ልጠፋ ትችላለች ነገር ግን አንተ እምነት ነው ያን ባለጠጋ የሚያደርግ አንተ እምነት ነው ያም ባለጠጋ አድርጎ የሚያነሳ ኮንሲደር አለማድረግ ነው ኮንሲደር የምታደርገው ነገር ማለት በቃ ይሄ ነገር ነኝ ብለ ምናት በለ ሪኮግናይዝ አታድርገው እንደ ግን የእግዚአብሔር ነገር ኮንሲደር አድርገው በቃ እግዚአብሔር ለእኔ ይሰራልኛል አድርጎልኛል ፈጽሞልኛል እግዚአብሔር ከኔ ጋር ነው እግዚአብሔር ከኔ ጋር ከሆነ ደግሞ የሚቃወመኝ ማንም የለም በል ምክንያቱም ፌዝ ዳዝን ሚን ዛት ዩ ዶንት ፊል ማለት ማደም ደሞ ምን ማለት ነው እምነት ማለት ፊሊንጉ የለም ማለት ለምሳሌ እዚ ጋር ሚወጋ ከሆነ ወጋኝ ሪኮግናይዝ አድርገው እንድትኖረው ሳይሆን ነገሩ ወቅቶ ሃል እውነት ነው ነገር ግን አንድ ነገር መናገር ጀ በመገረ ምን ብላቸኋል ተፈውሳቸኋል ያዘው ነገሩ አለ ነገር ግን በነገሩ ላይ የእግዚአብሔርን ነገር ተናገረው ያነው እምነት ማለት ይህ ያለውን ነገር አልካድከውም ነገር ግን ምን እያረክ ነው ነገሩ እንዳለ ቢሆንም እንኳን ግን ከነገሩ በላይ የሚሆን አምላክ እንዳለ ምን ብሏል ተፈውሳሃል ብሎኛል ብለ ያን መናገር ነው ለዘላለም እንዳይወጋ መናገር መብት ነው እኔን አይወጋኝም አንተን አይወጋ ስለ እዚህ መጽሐፍ ቅዱሱ እንደሚናገረው ከሆነ ችግሩ እንዳለ ሆኖ ወይም ትራብሉ እንዳለ ሆኖ እያየ እንዳለ ሆኖ ነገር ግን ከችግሩ በላይ የሆነውን ጌታ ማየት ስጀምር ነገሮች በሙላትና በፍጹምነት እግዚአብሔርን በመምሰል ወደሚሆነው ነገር ትጠጋጋለ እግዚአብሔር አንድም ነገር አስፈራርቶ ታያቅብ ለምን ሲባል መጨረሻውን ይናገርበታል የሰማይ ነው እግዚአብሔር አንድም ነገር አስፈራርቶ ታያቅም ምክንያቱም የነገሩን መጨረሻው መለወጥ እንደሚቻላል ማዕበል ተነሳ እግዚአብሔር በጣም የተነሳ ምክንያቱም አውሎ ንፋስ ነው ምክንያቱም ምድር እንዲ ሽፍት አድርጋ ነው ምክንያቱም እንደዛ ነው ተብሎ ንፋሱ ወደ ላይ ወደ ታች እያለ እየመጣ ቢያየው እግዚአብሔር ወይኔ ውሃው ከደነኝ ብሎ አይጨነቅም የሚለው ነገር ቁም ሲለው እንደሚቆም ያውቃል ምን ያህል ዮርዳኖስ ውሃ ከመቼው ይልቅ ሞልቶ ቢሆን ከመቼው ልቅ የማይንቀሳቀስ ቢሆን ነገር ግን ለእያሱ የነገረው አንድ ቃል ነው እግሮችህን በውሃ ስታጠልቀው ውሃው እንደ ግድግዳ ይቆማል አለው ለምን ሲባል እምነት የተባለው ነገር ውሃውን የማቆማል እግዚአብሔር አይፈራም ያለ ወትሮ ውሃው ተነሳ ሞላ ዳዝ ሚን ፎር ሂም እሱ የሚያምነው ነገር አንድ ነገር ነው ያላየውን ነገር እንደሚሰራ ያቀዋል ያልተፈጠረውን ነገር መፍጠር እንደሚቻል ያቀዋል ስለዚህ ያው እግዚአብሔር በኔና በአንተ ውስጥ የገባው እግዚአብሔር አካባቢን አትመልከት የሚለው በዚህ ምክንያት ነው አካባቢህን አካባቢ በተለያየ አይነት መንገድ ምን ያሉ ናቸው የተያዙ ናቸው ለምሳሌ እንመልከት መጽሐፍ ቅዱሳችን ላይ አካባቢውን የተመለከተ ሰላማዊቷ ሴት ኤልሳ የተባለውን ሰው ስታገኘው ጻኑ ሞቶ ሳለ አካባቢ ሁሉ ያለው ነገር ምንድን ነው ሞቷል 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 ነገር ግን እሷ ግን ጫኑልኝ አለች ከዛ በኋላ ምን ሄዳለሁ አለች ከዛ አህያ ጭና እየሄደች እያለ ኤልሳም ወደ ተራራ ላይ ነበር በመንገድ ላይ እቺ ሴት ምናሱና ማዊቱ አደለችም እንዲ ሲጠይቃት አለ ነው ሁሉ ሰላም ነው ሰዎች ሁሉ የሚያውቁን ነገር ሬሳ አስቀምጣ ነው ቤቷ ውስጥ ሄደችው ነገር ግን ወደ ነቢዩ ስትሄድ ወደዛ ተራራ ላይ እየተናገረች ያለው ነገር ምንድ ሰላም ነው ሰላም ነው ላገኛት ሰው በሙሉ ሁሉ ሰላም ነው ሰላም ነው እንኳን ለነቢዩ ጋር እስክደርስ ድረስ የነብዩ አሽከር እንኳን መጥቶ ሰላም ነው ወይ ልሻ ሲባል ሰላም ነው አለ ግን ነብዩ ጋር ስትመጣ ነገረችው ነብዩ ምን አለ ይህንን ምን ዘንግ ምን በለ አስተኛው አለ እኔ ወርዳሉ አለ ብሎ ሲወርድ እምነቱ የነበረው ነብዩ ዘንጉ ሲያርፍበት ይነሳል ነው ግን የያዘው ዘንጉን የያዘው ሰው ግን እምነት ስላልነበረው የተነሳ ነገር አልነበረም ነገር ግን በመጣ ጊዜ ልጁ ላይ ምን ተኛበት ተነሳ ምን በሰላም ሄደ አያችሁ ማወቅ የፈለገ እግዚአብሔር ነው በእምነት የሚሰራ ነገር ነው ልጁ ሞቶ ሰላም ነው በማለት ሰላም የሚያደርገው ጌታ ከሱ ጋር እንዳለ ስለምታውቅ ቃሉን አምናዝ በህይወት ይኖራል ብላ መኖር ጀመረች ስለዚህም እሱ ጋር በወስደው ነብዩ ጋር በወስደው ነብዩ ቢናገር ነብዩ ቢተኛበት ነብዩ የፈለገውን ነገር ቢያደርግ በህይወት መኖር ይችላል ልጄ ብላ አመነች እንግዲህ አውስ ወደ እግዚአብሔር ቤት ስትሄዱ ዛሬ ቀን አንድ ጥያቄ ጠይቃቸዋል አካባቢያችሁን አትመልከቱ ነብዩ የሚናገረውን ቃል በእምነት ውሰዱ የትኛውም ሰው ይሁን የሚናገሩ በዛም በፑልፒት ላይ ቆሞ ወይም ደግሞ አጠገባችሁ መቶ ዛሬ ቀን መንገድ ላይ ሲያገኛችሁ የሚናገረው ነገር አፈፍ ውሰደው እግዚአብሔር በዛ ውስጥ ይሰራል አካባቢው አትመልከተው አካባቢን ከተመለከትከው የሚነግር ነገር ሞት ሞት ብቻ ነው እውነት ነግረሃለሁ ትዚህ ላል መጽሐፍ ቅዱሳችን ላይ ሌላው ነብይ አንዲት ነብይ ምን አለ ኤልያስ ዘመን ላይ እንዲህ አለችው ኤልያስ ዘመን ላይ ምንድን ነው ሰጥሽ የምትፈልግ ስላት እኔ በአካባቢ ሰላም ነው ያለውት አለች ቤተሰቦቼ ዘመዶቼ ልጆቼ ቤተሰቦቼ ቤተሰቤ በአካባቢ በሙሉ አለን እኔም ባሌ ምናምን እንኳን አንተ ሚስኪነክ ለአንተ የሚሆኑ እንኳን እንትን ሰርተንላል ሰገነት ሰርተንላል ምክንያቱ መኖሪያ ሌለ እኛ በጣም ተደላድለን የምኖረው ኑሯችን ሁሉ መልካም ነገር ግን ጊያዝ መጣን አንድ ነገር ጠየቀው ምንድ ሲባ ልጅ እኮ የላትም እኳ ልጅ የላትም አሽከ ልጅ የሚቀጥለ ማለት ይሰጥሻል አካባቢን ስትመለከተው ኮንፈርት አድርጎ ያስቀምጣ ልጅ ሳይኖራት በህይወት ዘመኗ በሙሉ ልክ እንደተደሰተ ሰው አድርጋ ፕሪቴንድ አድርጋ ትኖራል ዛሬ ቀን አንድ ነገር ነግራቸዋለሁ ፕሪቴንድ አድርጋችሁ የምትኖሩትን ኑሮ አቁሙና ዛሬ ቀን ተለወጡ እግዚአብሔር አይደሰትም ፍርቴን በምታሉ እያላችሁ ነገር ግን እግዚአብሔር ፊት ላይ እና በሰዎች ፊት ላይ አሜን አሌሉያ ብትል እግዚአብሔር አይቀለድም እግዚአብሔር እውነት ነው እግዚአብሔር ከእውነት ጋር ጋር ነው እውነቱ ልንገር በእምነት ማንቀሳቀስ የምትችላቸውን ነገር በእምነት ተናግረ እስቲ መጨረሻውን ተመልከተው አይ የለም በቃ ውስጥህ እያዘነ የሀዘን ቋት ውስጥ ሞልቶ የሀዘን ንጉርጉሮ እያንጎሮ አጎርክ ነገር ግን በውስጥ እያዘንክ እየኖርክ ከዛ በኋላ ደግሞ እግዚአብሔር ፊት እየመጣ የአክተር ኑሮ ቶ ፕሊዝ ይቅር ልክ እቺ ሴት እኮ እውነተኛዋ ነገር ልጅ የሌለው ሰው ታቃላችሁ እንዴት እንደሚያዝን እንዴት እንደሚሆን እንደምናም እንደሚሆን ነገር ግን እቺ ሴት ውስጧ እንደዛ ሆኖ ውስጧ እያለ ግን አንድ ነገር ኔ መሰላም ነ በቤተሰቦች በአካባቢ በኑሮይ ሁሉ የተደላደለለት ሰው አንተ እንደው ምስኪን ብላን በወዳ የምታወረው ነገር ግን እሱ ሲነግራት ግን አንድ ነገር አለ ልጅን የሚቀጥለ መትወልጃለች ቃሉ ነው የሰራው የእምነት ቃል ነው ዛሬ ቀን እናገራለሁ በኢየሱስ ክርስቶስስም በላይፋችሁ ውስጥ ያለ የህይወት ሲስተም እንዲለወጥ የተዘጋና ያለቀለት የተቆረጠ ነገር ነው የተባለው ነገር ሙሉ መቀጠል የሚችለው ከአካባቢው የምትወጣበት መንገዶች ዛሬ በኢየሱስ ክርስቶስም በላይ ላይ መጡበህ ይህ መገለጥ በኢየሱስ ክርስቶስም ያዘቅ ፍሬም እንታፈራበት ዘንድ ሆነለ እኔ በጌታ በኢየሱስ ክርስቶስስም እናገራለሁ የትኛውም የከፍታዎች በአንተ ላይ የተጻፉ በአንተ ላይ ከፍታ ነው ተብሎ የተቀመጠ ነገሮች ሁሉ በኢየሱስ ክርስቶስ ስም ከላይ ላይ ተወገዱ በእውነት እናገራለሁ በጌታ በኢየሱስ ክርስቶስ ስም ፍቅርንና ሰላምን የሚሰራው አምላክ የእምነትን መንፈስ በሚገልጠው መንፈስ በኢየሱስ ክርስቶስ በአንቴዎስ መንቀሳቀስ ጀመረ ህይወትህ ከዚህ በኋላ ላይ የተለየ ሰው ይቻላል የሚል ሰው ሆኖ አያለሁ በእውነት እናገራለሁ በነገር በሙሉ ከፍታ መርገጥ ያንተ እንደሆነ አቃለሁ እግዚአብሔር በቆይታ ውስጥ ሁሉ ነገሮችን ወደ ፍጹምና እንደሚያመጣው ዋቃለሁ ስለዚህም ቃል ታወጣለ ስራው ይሰራል ከዚህ ቀን ጀምሮ ቃል ተናጋሪ ሰው ትሆናለ ቃልህ ደግሞ ሙሉ በሙሉ ለብዙዎችን ተስፋ ይሆናል እስተይሩ ብለስ እግዚአብሔር በነገር ሁሉ ባርኮሃል በኢየሱስ ክርስቶስም አሜን